ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። እርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። በጌታ የተወደዳችሁና የተከበራችሁ አድማጮቻችን፣ የሥራው ጌታ እግዚአብሔር እንኳን ለጌታችንና ለመድኃኒታችን የልደት በዓል በሰላም አደረሳችሁ። ሰማይ ለምድር ስለሰጠው ስጦታ የምናስብበትና እግዚአብሔር ለሰው ዘርና ለምድር ያለውን ፍቅር ደግሞ የምናስታውስበትን ዕለት እንኳን ሰጠን። ዓለም አቀፍ አድቬንቲስት ሬዲዮ የአማርኛ ክፍል እንኳን አደረሳችሁ ይላል። በዓሉ እግዚአብሔር ለዓለም ስላለው መልካም ሐሳብ፣ ለሰው ዘር ስለከፈለው መስዋዕትነትና ድንቅ ነገር ያሰብን የምንባረክበት አሻግሮ ማዶ በመመልከት እሱ ጌታ ስለኛ በቃሉ የሰጠንን ተስፋ ሁሉ የምናስብበት የደስታና የበረከት ቀን እንዲያርግላችሁ ጸሎታችንና ምኞታችን ነው። በድጋሜ እንኳን አደረሳችሁ። ዛሬ በሚኖረን ቆይታ ከጌታ መወለድ ጋር የተያያዙ መዝሙሮችንና ዝግጅቶችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብሩነታችሁ አይለየን የምንለው መላው የቴክኒክ ባለሙያዎችና እኔም ስንታየው ኪዳኔ ነን። አብራችሁን ቆዩ። Hey, what do you want to know?
በመዝሙሩ እንደተባረካችሁ ተስፋ ያደረግን ከዚህ ቀጥሎ የዘመናት ምኞት በሚደረስ አንድ ጽሑፍ እናቀርብላችኋለን። ከዚያ በፊት ግን ለወዳጅ ለዘመዶቻቸው የእንኳን አደረሳችሁ መልእክታችን አድርሱልን ብለው የጠየቁን አድማጮቻችንን ስም እናቀርባለን። ከባስኬትቦል ዩሮዳ ደፋሩ አመኑ መላ ቤተሰቦቹና በባስኬትቦል ዩሮዳ ላሉ ቅዱሳንና ለአድማጮች በሙሉ እንኳን አደረሳችሁ ሲል አስራለቃ እየወርቁ ከአዲነብሪት ለሀብታሙ ወርቁ ለአስራለቃ ታጋይ አትርሳ ለድኔ አባና ለአዳምነሽ ኃይሌ እንኳን አደረሳችሁ በሉልኝ ብለዋል። ሌሎችን በርካታ አድማጮቻችን አሉ። ባለን ሰዓት ማቸውን ለመጥራት እንሞክራለን። አሁንም በድጋሜ እንኳን አደረሳችሁ። ወደ ዝግጅቱ እንተላለፍ። የፍጥረት ዘገባ በስፋትና በሚገባ ቋንቋ ዘግቦ ያለው መጽሐፍ የዘፍጥረት መጽሐፍ ነው። የፍጥረትን አፈጣጠር ሂደት በተመለከተ ከዘገበ በኋላ ታዲያ በስተመጨረሻ የፈጣሪን ስሜት ሲያስቀምጥ እግዚአብሔርም ያ መልካም እንደሆነ አየ በማለት ነበር። የፍጥራቸውን ፍጥረታት ፍጹምነት በሚገልጽና በሚያስተጋባ መልክ ነበር ያስቀመጠው። ታዲያ ይህ መልካም የሆነና ለመልካምነት የተለየ ዓለም በመልካምነቱ እንብዛም ሳይዘልቅ እዚያው መጽሐፍ ላይ ቀጥሎ ያስቀመጠው ነገር እጅግ በጣም የሚያሳዝን ነው። ፍጹም በሆነው ዓለም ውስጥ አንዳች ክፉ ነገር በሰው ምርጫና በአሳቹ ተንኮል ምክንያት ገባ። መግባቱ ሳይንሰው ሙሉ ለሙሉ በሚባል ደረጃ የፍጥረትን ገጽታ ቀየረው። የፈጣሪን የእጅ ሥራ የፍቅሩን ርህራሄ ውበቱን ያንጸባርቅ የነበረው ፍጥረት ዓለም በቅጽበት በዚህ ስህተት ምክንያት በጽልመት ውስጥ ተዋጠ። በአምላክና በሰው እንዲሁም በፍጥረቶች መካከል መለያየት ሆነ። ይህ በእውነት በምድር ላሉ ፍጥረታት ብቻ ሳይሆን ለመላው ፍጥረት ዓለም እጅግ የሚያሳዝንና የሚሰቀጥጥ ነበር። የሰው ልጅ በሐዘንና በጨለማ ተዋጠ። እጅግ በታላቅ ተስፋ መቁረጥም ተመታ። እንስሳ ከእንስሳ ተባላ። የሜዳ አበባዎች ሳር ቅጠሉ ሁሉ ረገፈ። የሰው ልጅም እጅግ ደካማና ለሞት ተላልፎ የተሰጠ የኃጢአት ባሪያ ሆነ። ይህ የዘፍጥረት መጽሐፍ ዘገባውም በዚህ አላቆመም ነበር። አቁሞት ቢሆን ኑሮ እጅግ በጣም የሚያሳዝን በሆነ ነበረ። ነገር ግን እግዚአብሔር የሰው ዘር እንደገና ወደ ነበረበት የሚመለስበትን እቅድ ወይም የደህንነትን እቅድ በአጭር አረፍተ ነገር ወይም አባባል በማስቀመጥ ልትጠፋ የነበረችውን ተስፋ እንደገና ለመለማት። በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይህ ቃል በውስጡ ያዘለው ተስፋ ምድርን ወይም የሰውን ዘር ከገባበት አዘቅት ወይም ከዘላለም የሞት ጽልመት ውስጥ መንጥቆ የሚያወጣ ነበር። በመጨረሻውና አማራጭ በሌለው እንዲሁም በማያዳግም መንገድ እግዚአብሔር የሰውን ጥፋት ወይም የኃጢአት ቅጣት ራሱ ወስዶ ሰውን የሚታደግበትን መንገድ አዘጋጀ። የዓለምን ሁሉ ኃጢአት በመሸከም የሰውን ዘላለማዊ ሞት ሊሞትም ወሰነ። በዓለም ውስጥ በገባው የኃጢአት እርሾ ምክንያት በብዙ መከራ ውስጥ ዓለም እንድታልፍ ሆነ። ብዙዎች ሞቱ። በሐዘን በስቃይና በመከራ በብዙ እንግልትም ውስጥ አለፉ። በተለያዩ ዘመናት የኖሩና ይህን ተስፋ ያደረጉ እጅግ ብዙ ሰዎች ያ ቃል የተገባለት ዓለምን ሁሉ ከኃጢአት የሚያድነው መሲህ አሁን ይመጣል በሚል እጅግ ብዙ ዘመናትን አሳለፉ። ራሱ ፈጣሪ ባቀደውና ባስቀመጠው የጊዜ ሰሌዳ የዘመናት ምኞት የሆነው ሕፃን ተወለደ። ስለ ሕፃኑ አወላለድ ይሄው መጽሐፍ ቅዱስ በሚገርም ሁኔታ ዘግቦት ይገኛል። ወቅቱና ሰዓቱ በደረሰ ጊዜ በምድር ላይ የነበሩ እንቅስቃሴዎች እንደተለመደው እየተካሄዱ በሚመስሉበት ሰዓት አንድ እንግዳ ነገር ሆነ። የጌታ መልእክተኛ የሆነው መልአኩ ገብርኤል
ባንዲት ሰፈር በመገኘት የጋብቻ ቀኗ በተቆረጠላትና ዮሴፍ ለተባለ ሰው ለታጨች ድንግል ለሰሚው ግራ የሆነ መልእክት ይዞ ድንገት በፊቱ አቆመ። እንዲህ የሚል ነበር ንግግራቸው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እሷም ደግሞ በርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሆንልኝ አለች። መልአኩም ከእርሷ ሄደ። ነገሩ እጅግ ግራ ቢያጋባትና ቢያስገርማት ለጌታ የሚሳነው የለምና እንደ ቃል ይሆንልኝ ብላ በታላቅ እምነት ከአገልግሎቶች ሁሉ የላቀውን አገልግሎት ለመሸከም ሁለንተናዋን አሳልፋ ሰጠች። ለሕዝብ ቆጠራ በተደረገ ጥሪ አማካኝነት ዮሴፍና ይህች ድንግል ማርያም የመኖሪያ ቀያቸውን ለቀው ወደ ቤተልሔም ተጓዙ። በዚህ ወቅት ታዲያ በመንፈስ ቅዱስ አማካኝነት የጸነሰችውን ወንድ ልጅ የምትወልድበት ጊዜ በመቃረቡ ምክንያት እጅግ በጣም ተዳክማ ነበር። ማርያም ምናልባት እጅግ በጣም ቀስ ብለው ከመሄዳቸው የተነሳ ይመስላል ወደ ቤተልሔም የደረሱት እጅግ በጣም ዘግይተው ነበር። ከዚህም የተነሳ የሚያድሩበትን ስፍራ ማግኘት አልቻሉም። ስለዚህም በመጨረሻ በከብቶች በረት ውስጥ ለማረፍ ተገደዱ። ሌላም አማራጭ አላገኙም ነበር። ዓለም በራሱ ጉዳይ ተጠቦ በመተራመስ ውስጥ ባለበት በዚህ አስደናቂ ሌሊት በቤተልሔም ከተማ በከብቶች በረት ውስጥ የዘመናት ምኞት የሆነውና ዓለምን ከኃጢአት የሚታደገው ሕፃን ተወለደ። ሁሉም የዓለም ክፍል በሚባል ደረጃ ይህን ኩነት ያስተዋለው አልነበረም፣ ከጥቂቶች እጅግ በጣም ጥቂቶች በቀር። በኢሳይያስ መጽሐፍ ምዕራፍ 7 ቁጥር 14 የተተነበየው ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች የሚለው ትንቢት ተፈጸመ። እግዚአብሔር ከሕዝቡ ጋር ሊሆን ሕፃኑ አማኑኤል ተወለደ። የሰማይ መላእክት ደስታቸውን በዝማሬ አቀረቡ፣ ደስታ ለዓለም ብለውም አዜሙ። ስለዚህ ሁኔታ መጽሐፍትን ይመረምሩ የነበሩ የሩቅ ምስራቅ ጠቢባን እጅግ በጣም ከሩቅ ስፍራ የሚወለደው የአይሁድ ንጉሥ የት አለ እያሉ በመጠየቅ ፍለጋቸውን ተያያዙት። ፍላጎት ላለው መላ ያለው ጌታ እጅግ በሚያስደንቅ ሁኔታ ከፊት ለፊታቸው የሚመራቸውን ኮከብ አዘጋጀላቸው። እነሱም ኮከቡን በእምነት በመከተል ለዚህ ሕፃን የሚሆን እጅግ የከበረ ስጦታ ይዘው አድካሚና አሰልቺ የሆነውን ጉዞ በመጓዝ ሕፃኑን ለመገናኘት መጡ። ሕፃኑንም ባገኙት ጊዜ ከታላቅ አክብሮት ጋር በፊቱ በመስገድ ይዘውት የመጡትን ስጦታ በፊቱ አስቀመጡ። ምን እያሉ ይሆን የሰጡት? ከ24
ከሀገራቸው ተሸክመው የመጡትን እጅግ የከበረና ልዩ የሆነውን ስጦታ ሰጡት። ወርቅ ብዙ ጊዜ ከክብር ጋር የተያያዘውና እጅግ የከበረ ማዕድን ነው። ወርቅን ሲሰጡት ምን ይሆን በልባቸው የነበረው? መቼም እነዚህ ጠቢባን በሀገራቸው እጅግ የተከበሩና አንቱ የተባሉ እንደሚሆኑ ሳይታለም የተፈታ ነው። በዚህ ጻን ፊት የመሆንን እድል ሲያገኙ ግን የለም ክብር ሁሉ ላንተ ይገባል ታላቅና የተፈራ አምላክ ነህ በማለት ይሆን? እንዴት የሚገርም ስጦታ ነው። ከርቤን በተመለከተ በወቅቱ የነበሩ ሰዎች ወይም በዚያን ዘመን የነበሩ ሰዎች ይጠቀሙበት የነበረው ሁኔታ ስንመለከት አንድ ሰው በሞተ ጊዜ ባስክሬኑ ላይ የሚደረግና ያካባቢውን ጠረን ከመጥፎ መዓዛ ወደ መልካም በመቀየር የሚጠብቅ አንዳች ልዩ ነገር ነው። ምናልባት አሁንም እነዚህ ጠቢባን ለምን ይሆን ይህን ስጦታ ያበረከቱት ብሎ መጠየቅ ብልህነት ነው። ይህፃን ከፊቱ ያለውን አገልግሎትና የመስዋዕታዊ ሞት ክብሩን ለማመላከት ሳይሆን አይቀርም። እንዴት ያለ ጥበብ ነው አሻግሮ አርቆ መመልከት። ዕጣን በመጽሐፍ ቅዱስ ውስጥ ዕጣንን በተመለከተ ስናይ በቤተ መቅደስ ውስጥ ለአገልግሎት ሁሉ እንመለከታለን። ይህ ደግሞ ከጸሎትና ወደ እግዚአብሔር ከመቀርብ ምልጃ ጋር ተያይዞ እናየዋለን። አሁንም እነዚህ ጠቢባን ይህን ስጦታ ሲያቀርቡ ጸሎትና ምልጃቸው ሁሉ ለርሱ እንደሚሆን ለመግለጽ ይሆን? ምክንያቱም መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ሲናገር እኔ መንገድና እውነት ሕይወትም ነኝ በኔ በቀር ወደ አብ የሚመጣ የለም ሲል፣ እንዲሁም በሮሜ መጽሐፍ ምዕራፍ 8 ቁጥር 34 ላይ ደግሞ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እውነት ነው። ወደ እግዚአብሔር ያለ ነውርና ነቀፋን ንቀርብናን ቆም ዘንድ የሚያስችለው የርሱ ደምና ጸጋ ነው። ታዲያ በዚህ መቅረቡ ብልህነት ነው አትሉም? እነዚህ ጠቢባን በሕፃኑ ፊት እነዚያን ከራሳቸው አልፈው ትልቅ ትርጉም ያላቸውን ስጦታዎች በፊቱ አቀረቡ። ብልሆቹና ጠቢባኖቹ የልባቸውን ሀብት ነበር ለሕፃኑ መስዋዕት አድርገው ያቀረቡ። መጽሐፍ ቅዱስ በምሳሌ ምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ ይላል። አሁን አርቀው በመመልከት ያላቸውን ሁሉ አንዳች ሳያስቀሩ የመስጠታቸው ምስጢር ከዚህ የተነሳ ነው። እንዴት መታደል ነው! እግዚአብሔር ሰማይን ባዶ አድርጎ የሰው ዘር ከዘላለም ሞት ወደ ዘላለም ሕይወት ለመመለስ አንድያ ልጁን አሳልፎ ሰጠ። ምን አይነት የተባረከ ለሊት ነው! የምድር ታሪክ የተቀየረበት፣ በታላቅ ጨለማ ለነበረችው ዓለም ብርሃን የፈነጠቀበት፣ የሞት ሽታ የጠገበችው ስፍራ ሕይወት መሽተት የቻለችበት ለሊት አምላክ በጠባብ ማኅፀን ውስጥ አድሮ የሰውን ሥጋ ለብሶ የተወለደበት ድንቅ ለሊት። ስለዛች ለሊት እግዚአብሔር የተመሰገነ ይሁን። የዛን ጊዜ ጠቢባን ይህን ድንቅ ተስፋ ከፊት በመመልከት በብዙዎች ዘንድ እንደ ሞኝ በመታየትና በመናቅ በሚስተዋሉም ያዩትን በማየት ሀብታቸውን፣ ፈቃዳቸውን፣ ጉልበታቸውንና ሁለንተናቸውን በመስጠት እጅግ ብዙ ርቀትን አቋርጠው በፊቱ በመገኘት ልባቸውን ሰጡ። እንዴት ያሉ ጠቢባን ናቸው! አዎ፣ ዛሬ ዕለቱና ወቅቱ ያን ወቅት በተለየ ሁኔታ የምናስብበትና አምላክን የምናመሰግንበት ነው። ሰማይ ለምድር በሰጠው ስጦታ የምንደሰትበትም ወቅት ነው። ዓለም እንደ ሞኝ በሚቆጥርበትና ሁሉም በዓለም ነገር በተጠመደበት ሰዓት እነማን ይሆኑ የዘመኑ ጠቢባን? ከፊት ያለውን አሻግረው እምነት የሚመለከቱና ክብር ለሚገባው ክብር የሚሰጡ፣ አምልኮ ለሚገባው አምልኮን የሚሰጡ። መጽሐፍ ቅዱስ እነሱን አስመልክቶ እንዲህ ይላል ዕብራውያን ዮሐንስ ምዕራፍ 14 ቁጥር 12 ላይ የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግሥታቸው በዚህ ነው ይላል። ጌታን በትዕግሥት የሚጠባበቁ ተዘጋጀላቸውን የድል አክሊል በማየት የዚህን ዓለም ነገር ወደ ኋላ በመተው ወደፊት ዕለት ዕለት የሚዘረጉ በጠባብ ማኅፀን ውስጥ አድሮ የሰውን ሥጋ ለብሶ የተወለደው ኋላም ደግሞ በአገልግሎቱ ለዓለም ድንቅ የሆነውን የሰማይን መንግሥት መርህ ያስተማረና መሥዋዕታዊ ሞት ሞቶ ሞትን ድል አድርጎ የተነሳው ጌታ
በቃሉ መሰረት አሁንም ሊመለስ በቅርብ ነው። ፈቃዳቸውን ለፈቃዱ ያስገዙና ልባቸውን ለሱ ያስረከቡትን በአባት ቤት ወዳዘጋጀው ስፍራ ሊወስዳቸው ሰቆቃ ሐዘን ድካምና ሞት ከነገሰበት ከዚህ ኑሮ ሊገላግላቸው እንደስሙም ሊያድናቸውና አብራቸው በመኖር እሱ አምላካቸው እነሱም ህዝቡ ሆነው የሚኖሩበትን አዲስቷን ሀገር ሊያወርሳቸው እነሆ በቅርብ ነው። ጠቢባን ይህን አይተው ተዘጋጅተዋል። እርሶስ ዛሬ በእውኑ አስተውለዋል? በቃሉ ታማኝ ሆኖ ጌታ በመጀመሪያው ምጽአቱ ያረጋገጠው የዳግም ምጽአቱ ሁሉ ሊሆን መቃረቡን አይተው ወደ ጌታ ቀርበዋል? መቅረብ የሚያስችለው ጸጋ ይህን ታላቅ ምስጢር ይግለጽልን። ልብ ያለው ልብ ይበል ነውና ነገሩ። እነሆ አሁን ለጌታ ያለውትን ሁሉ ይስጡ፣ ወደ እሱ ይቅረቡ። ሁሉ ሊቀበል የታመነ ነው፣ የዘላለም ሕይወትን ለእርሱ አዘጋጅቷል። ይህ የሚታየው ዓለም እስከነ ኮተቱ የሚጠፋበት ጊዜ መቃረቡን ምልክቶች ያመላክቱናል። ታዲያ ከሚጠፋው ጋር እንዳንጠፋ እጆቹን ዘርግቶ በፍቅር አይኑ ኑ እያለ ለሚጣራው ጌታ ምላሽ እንስጥ። ወደ እሱ የሚመጣውን ሁሉ ወደ ውጭ ላይጥል የታመነ ጌታ ነው። ይህ የልደት ወቅት ሰማያዊ ማስተዋልን ከጌታ የምናገኝበት፣ በእሱ የነበረው ሐሳብ በእኛ የሚሆንበት ይሁንልን ስል ምኞቴና ጸሎቴ ነው። ጌታ ይባርካችሁ። አድማጮቻችን ስለነበረን ቆይታ እግዚአብሔርን አመሰግናለን። በቀረበው ፕሮግራም እንደተባረካችሁ ተስፋ እያደረግን አሁንም አንድ መዝሙር እንጋብዛችሁ። Yeah, that's for now.
በመዝሙሩም በግጥሙም መልካም በረከት እንዳገኛችሁ ተስፋ በማድረግ ሰዓት ገድመን ፕሮግራማችንን ወደ ፍጻሜ ልናመጣ ተቃርበናል። አሁንም ባህሉ የደስታ የበረከትና አርቀን በማየት ለጌታ ዳግም ምጽአት ራሳችንን እናዘጋጅበት ልዩ ባህል እንዲሆንላችሁ እየተመኘን በተከታዩ ዝማሬ እንሰናበታለን። ለሚኖራችሁ አስተያየት አድራሻችንን እናስታውሳችሁ። ስልክ 011551199 የውስጥ መስመር 242 ወይም 243 የፖስታ ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ሲሆን ደውሉልን ጻፉልን። ጌታ ይባርካችሁ። ነገ በሌላ ፕሮግራም እስከምንገናኝ ድረስ የጌታ ጸጋ ከላንተ ጋር ይሁን በማለት የምንሰናበታችሁ መላ የቴክኒክ ባለሙያዎችና እኔም ትንታየው ኪዳን የነበርኩ መልካም ባል ሰላም ዋሉ። ቤት ለ